የችግኝ መልማት በጣም ደስ ብሎኛል። ከትውልድ ወደ ትውልድም መተላለፍ አለበት። ይሄ ችግኝ መትከል ደግሞ በጣም ብዙ ጥቅም አለው። አንደኛ ለውበት፣ ለአካባቢ ውበት ይሰጠናል። ለሀገር ልማትም ይጠቅመናል። ንጹህ አየርም ለማግኘት ይጠቅመናል። የተራቆተ አካባቢንም በማልማት የተሻለ አካባቢ መፍጠር፣ አካባቢው ራሱ ለምቶ ስናይ በጣም ደስ ይላል። የአረንጓዴ አሻራ ችግኝ ተክለናል። ምክንያቱም ለተራቆቱ አካባቢዎች አረንጓዴ እጽዋትን በማልማት ሰዎች እንዳይሞቱ፣ በረሃብ እንዳይጠሙ እናደርጋለን። ብዙ ችግኞችን በመትከል ሀገራችንን ማልማት ንጹህ አየር እንድናገኝ ያደርገናል። እጽዋትን ለመንከባከብ፣ አትክልቶችን፣ ደኖችን ለመንከባከብ